ሰላም የኢትዮጵያ ተማሪዎች ይህ ቪዲዮ ሊነር ሲስተም ኢኩዌሽን በቀላሉ ሶልቭ ማድረጊያ ዘዴን ማወቅ ለሚፈልግ ተማሪ የተዘጋጀ ነው። እስከ መጨረሻው ተከታተሉኝ። ሊነር ሲስተም ኢኩዌሽንን ሶልቭ በምናደርግበት ጊዜ ሶስት አይነት ሶሉሽን ሊኖረው ይችላል። ከሶስቱ አንዱ ነው የሚሆነው። ከነዛም ውስጥ ሜቢ የምናገኘው ሶሉሽን አንድ ብቻ ሊሆን ይችላል። ዋን ሶሉሽን አለው እንላለን ያ ኢኩዌሽን፣ ወይ ደግሞ መኒ ሶሉሽን ወይ ደግሞ ምንም አይነት ሶሉሽን ላይኖረው ይችላል። ከሶስቱ አንዱ ነው ሊነር ሲስተም ኢኩዌሽን ሊኖረው የሚችለው ማለት ነው። ስለዚህ አሁን ይሄንን በኤግዛምፕል ለእያንዳንዳቸው አንዳንድ ኤግዛምፕል ሰጥቼ እንዴት በቀላሉ ዊዛውት ግራፊካል እና ሰብስቲቲዩሽን ሜተድ እንዴት በቀላሉ ሶልቭ የምናደርግበትን መንገድ አሳያችኋለሁ። ትወዱታላችሁ። ወደ ማብራሪያው ወይም ደግሞ ወደ ኤግዛምፕሎቹ ከማለፌ በፊት ግን ቪዲዮውን የምትጀምሩት ያው በላይክ ነው ማለት ነው። በላይክ እንጀምራለን። እሺ አሁን የተሰጠን ኤግዛምፕል 3x plus y equal to 70 እና 4x minus y equal to 80 የዚህ ሊነር ሲስተም ኢኩዌሽን የዚህን x እና y ቫልዩን መፈለግ ነው ማለት ነው። ዋና የሊነር ሲስተም ኢኩዌሽን ሶልቪንግ ማለት ይሄ ነው። በቃ x እና y ቫልዩን መፈለግ ማለት ነው። ስለዚህ ምንድነው የምናደርገው? ክሪስ ክሮስ ነው የምናደርገው። እንደምታዩት y ላይ ነው ፖይንት የምናደርገው። ከዛ ግን የማ ቫልዩ ነው የሚፈለገው? የy ሳይሆን የx ነው ማለት ነው። በy በኩል ክሪስ ክሮስ እንሰራለን መጀመሪያ ማለት ነው። ስለዚህ እንደምታዩት የዚህ ኮኤፊሽንት 1 ነው። በዚህ በዲያጎናል ሳይድ ያለው ደግሞ 18 ነው። እናባዛለን። ከዚያ የዚህ ኮኤፊሽንት -1 ነው። በመሃላቸው ማይነስ ነው የምናደርገው ሁሌም ማለት ነው። በዲያጎናል ሳይድ ያለው ደግሞ 17 ነው። ስለዚህ 1 times 18 minus 1 times 17 እናደርጋለን ማለት ነው። ከዛ ኦቨር እሺ ከዛ በኋላ የዚህ ደግሞ ኮኤፊሽንት 1 ነው ታይምስ 4 ማይነስ የዚህ ኮኤፊሽንት እቺ -1 የy -1 ኮኤፊሽንት አለ ታይምስ 3። ስለዚህ ይሄ ካልኩሌሽን የኤክስ ቫልዩን ይሰጠናል ማለት ነው። ይሄንን በሰብስቲቲዩሽን ወይም ደግሞ በግራፊካል ሜተድ ሞክሩትና ትክክል መሆኑን ታያላችሁ። እያንዳንዱን ጥያቄዎች በዚህ መልኩ መስራት ትችላላችሁ ማለት ነው። ይሄ ምን ይሰጠናል? ያው ከዚህ በኋላ ያለው የካልኩሌሽን ጉዳይ ነው። ያ ዋና ይሄንን የክሪስ ክሮሱ የቱ ይቀድማል፣ የቱ ከስር ነው፣ የቱ ከላይ ነው የሚለውን እሱን መያዝ ነው ያለባችሁ፣ ማስተዋል ነው ያለባችሁ ማለት ነው። ከዛ ይሄ ኔጌቲቭ ፖዚቲቭ ሆነና 35 ይሰጠናል። ይሄኛውም ኔጌቲቭ ፖዚቲቭ ሆነና 7 ይሄ ማለት ነው የኤክስ ቫልዩ 5 ነው ማለት ነው። ከዛ ማን ነው የሚቀረን? የዋይ ቫልዩን መፈለግ ነው። የዋይ ቫልዩ ደግሞ አንዱን የሊነር ሲስተም ኢኩዌሽን ላይ አንዱን ቫልዩ አገኘን ማለት ከሁለቱ ባንድ ውስጥ የኤክስን ቫልዩ ወይም ያገኘነውን ቫልዩ ሰብስቲቲዩት አድርገን የሌላ የቀረንን ማግኘት እንችላለን። በዛ መንገድ ካልኩሌት እናደርግና የዋይ ቫልዩ ስንት ይሆናል? 2 ይሆናል ማለት ነው። ምክንያቱም እዚህ ጋር y 17 - 3x ይሆናል። በኤክስ ቦታ 5 እንከታለን። የዋይ ቫልዩ 2 ይገኛል ማለት ነው። ስለዚህ አሁን እዚህ ጋር ያገኘነው only one solution ነው። ስለዚህ ይሄ linear system equation one solution አለው at point 5 ላይ ማለት ነው። ሌሎቹንም እንዴት እንደሆነ እናያለን ማለት ነው። እዚህ ጋር ሌላ ኤግዛምፕል አለ። የኤክስን ቫልዩ እንፈልጋለን በቀድሙ ማለት ነው። 4 times 4 8 times 2 በመሃላቸው ማይነስ አለ ኦቨር 1 times 4 minus 2 times 2 ማለት ነው። ስለዚህ ኤክስ ቫልዩ እንደምታዩት 0/0 ይመጣል። ይሄ ደግሞ በማትስሩ ኢንፊኒቲ ነው ማለት ነው። ስለዚህ ይሄ ሊነር 0/0 ከመጣላችሁ ማንኛውም ሊነር ሲስተም ኢኩዌሽን ሶልቭ ስታደርጉ በዚህ መንገድ ማለት ነው 0/0 ከመጣ መኒ ሶሉሽን ነው ብላችሁ ታልፋላችሁ ማለት ነው። ሶስተኛው ኖ ሶሉሽን በሚሆንበት ጊዜ ምን አይነት መልክ ነው የሚኖረው እናያለን። እንደምታዩት እዚህ ጋር 2 times 8 5 times 4
over 2 times 6 3 times 4 ይሄ ስንት ይሰጠናል 16 ሲቀነስ 20 12 ሲቀነስ 2 እንደምታዩት 0 ይመጣል ከዜሮ ውጪ የሆነ ከላይ ከሆነ እንደቀደሙ ኢንፊኒቲ አንልም አንዲፋይንድ ነው የሚሆነው ስለዚህ ይሄ ሶሉሽን ይሄ ሊነር ሲስተም ኢኩዌሽን ምንም አይነት ሶሉሽን የለውም ማለት ነው ስለዚህ ኖ ሶሉሽን ብለን እናልፋለን ማለት ነው በዚህ መልኩ በዚህ ዘዴ በመጠቀም የትኛውንም አይነት ሊነር ሲስተም ኢኩዌሽን ሲሰጣችሁ በቀላሉ በዚህ መስራት ትችላላችሁ ቪዲዮውን ከወደዳችሁት ሼር ማድረግ እንዳትረሱ ላይክ እንዳይረሳ ሰብስክራይብ ያላደረጋችሁ አድርጉን ምክንያቱም የዚህ ቻናል አላማ ኢትዮጵያን ተማሪዎችን በሂሳብ ትምህርት ለመርዳት የተቋቋመ ነው የእናንተ ብርታት ደግሞ ላይክ ሰብስክራይብ እና ሼር ማድረግ ነው ለኔ ብርታቴ የዛሬ ቪዲዮ ይሄን ይመስላል በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ